ህልመኛው ጅል አንፎ። ከለታት አንድ ቀን ወደ ታላቁ ሻሪያ ከተማ አንድ ሰው ከበረሃ ይመጣል። ይህ ሰው ህልመኛ ነው፣ ነሆለል ነው። ከለበሰው ልብስና ከያዘው ቅል በስተቀር ምናምን ይታብት የለውም። በዋናው መንገድ ላይ የተንሸራሸረ ሳለ ለሻሪያ ከተማ ታላቁ በትና ሞገስ የሆኑትን ታላላቅ መቅደሶች፣ ህንፃዎችና ቤተ መንግስቶች በመገረም እየቆመ ያስተውል ነበር። አልፎ አልፎ የሚያጋጥሙትን ሰዎችም ስለ ከተማቸው አንዳንድ ጥያቄዎችን ይጠይቃል። ችግሩ ግን እሱም ቋንቋቸውን አይረዳም፣ እነሱም ቋንቋውን አያውቁም። ተሳያስ ሲሆን ከአንድ ትልቅ ቡና ቤት ደጃፍ ይደርሳል። በቢጫ እብነበረድ የተገነባ ነው። ሰው ሲገባና ሲወጣ ያስተውላል። ሲገቡም አይከለከሉ፣ ሲወጡም አይከለከሉ። ይሄ መሳለሚያ መሆን አለበት አለና እሱም ወደ ውስጥ ገባ። ውስጥ ሲገባ ያጋጠመው ጉድ ግን ሌላ ሆነ። በርካታ ወንዶችና ሴቶች በትልቅ እልፍኝ ውስጥ ታድመዋል። ይበላሉ፣ ይጠጣሉ፣ ይዝናናሉ። የደራ ሙዚቃም አለ። ይህ አለ ህልመኛው ጅል አንፎ፣ ይሄ የጸሎት ስፍራ አይደለም። ይሄ የንጉሡ ልጅ ለሕዝቡ የሚያገባው ግብር መሆን አለበት። የሆነ ክብረ በዓል አለ ማለት ነው። ይህን ጊዜ አንድ ሰው ወደ እሱ ይመጣል። ጅላንፎ ይሄ ደግሞ የንጉሡ ልጅ ባለሟል ነው ብሎ ገመተ። ባለሟሉ ወደ ጅላንፎ ጠጋ ብሎ እንዲቀመጥ ጋበዘው። ተቀመጠ። ሥጋና ጮም አቀረበለት። ወይን ጠጅ ተቀዳ። ልዩ ልዩ ጣፋጮችም ተጨመሩለት። ጅላንፎ ጥግብ ባለ ተነሳና ሊወጣ ወደ በሩ ሲያመራ በር ላይ ቆመውና ያጌጠ የደንብ ልብስ የለበሰ መንዲስ የሚያህል ዘብ አስቆመው። ጅላንፎም ያለ ጥርጥር ይሄ ሰው የንጉሡ ልጅ ነው ማለት ነው አለ በልቡ። ለጥ ብሎ እጅ ነሳና ላደረገለት ውለታ አመሰገነ። ያም አንዳችም ያህል ሰውዬ በአገሩ ቋንቋ ጌታው ለተመገብከው ራት ሂሳብ አልከፈልክም አለው። ህልመኛው ጅላንፎ አልገባውም። እንዲያውም አሁንም በድጋሚ ልባዊ ምስጋናውን አቀረበለት። ይህኔ ያ ግዙፍ ሰው ነገሩ አሳሰበውና ጅላንፎን ቀረብ ብሎ በትክት አስተዋለው። እንግዳ መሆኑን አወቀ። የለበሰውም ያለቀ ልብስ ነው። ለምግቡ የሚከፍለውም ቀይ ድንቡሎ እንኳ እንደሌለው ተገነዘበ። ግዙፉ ሰው አጨበጨበና የከተማውን አራት ጠባቂዎች ጠራ። አራቱ ጠባቂዎች ግዙፉ ሰው የነገራቸውን አድምጠው ያን የጊዜር ጅላንፎ መሃል አስገብተው ይዘውት ሄዱ። ሁለቱ በግራ ሁለቱ በቀኝ በኩል ናቸው። ጅላንፎ የልብሶቻቸውን ተመሳሳይነትና መጋጌጥ አስተዋለ። ደስታም ተሰማው። እነዚህ ሰዎች አለ በልቡ የተከበሩ ሰዎች ናቸው ማለት ነው። አብረውት ብዙ መንገድ ከተጓዙ በኋላ ወደ ዙፋን ችሎት ገቡ። ህልመኛው ጅላንፎ ከፊት ለፊቱ አንድ ግርማ ሞገስ ያለው ረዥም ሪዙ የተንዠረገገ እንደ ንጉሥ የተጎናጸፈ ሰው ዙፋን ላይ ተቀምጦ አየ። ይሄ ንጉሡ መሆን አለበት አለ። ከፊቱ በመቅረቡም ክብር ተሰማው። ጠባቂዎቹ ለተከበሩት ዳኛ ስለ ህልመኛው ጅላንፎ አስረዷቸው፣ ወንጀሉንም ገለጹላቸው። ዳኛውም ሁለት ጠበቆች ጠርተው አንደኛው የጅላንፎን ጥፋት ዘግበው ክስ እንዲመሰርት፣ ሌላኛው ጥብቅና እንዲቆምለት አዘዙ። ጠበቆቹ የታዘዙትን በመፈጸም በተራ በተራ ጉዳዩን አስረዱ። ህልመኛው ጅላንፎ ግን የእንኳን ደህና መጣ ንግግር የሚያደርጉለት መስሎታል። በልቡ ንጉሡን ስለ ደግነታቸው አመሰገነ። የንጉሡ ልጅም ላደረገለት ሁሉ ደስታውን በሆዱ ገለጸ። ከዚህ በኋላ በህልመኛው ጅላንፎ ላይ ፍርድ ተሰጠ። ፍርዱም የጥፋቱ ዝርዝር የተጻፈበት ክታብ በአንገቱ ላይ ተንጠልጥሎ በሌጣ ፈረስ እየጋለበ በከተማ ውስጥ እንዲዞር፣ ጥሩምባ ነፊና ታምቡረኛም ከፊት ከፊቱ እንዲሄድ የሚል ነበር። ፍርዱም እንዲፈጸም ተደረገ። ህልመኛው ጅላንፎ በሌጣ ፈረስ በከተማ ውስጥ እየጋለበ ሄደ። የጥሩምባና የታምቡር ድምፅ የሰሙት የከተማው ነዋሪዎች ወደ እሱ መጡ። ሳቁበት፣ ተዛበቱበት። ሕፃናት ልጆችም ከመንገድ መንገድ እየተዘዋወሩ እየተከተሉ አፌዙ። የህልመኛው ልብ በሐሴት ተሞላ። ሕፃናቱንም ሲያይ ፊቱ በፈገግታ ሞላ። ለሱ አንገቱ ላይ የተንጠለጠለው ክታብ ንጉሡ የሰጡት የክብር ምልክት ነው። የሚካሄደውም ሥነ ሥርዓት ለሱ አቀባበል የተደረገ በዓል ነው። በዚህ ሁኔታ እየጋለበ ሳለ ድንገት እንደሱ በረኸኛ የሆነ ሰው ከተሰበሰቡት ሰዎች መሃል አየ። ልቡ ፈነደቀች። ጮክ ብሎም ያን በረኸኛ ተጣራ። ወዳጄ ወዳጄ፣ ለመሆኑ የት ነው ያለ ነው? የሰው ልብ የሚወዳት እንደዚች ያለች ከተማ ታውቃለህን? እንደዚህስ እንግዳ ተቀባይ የሆነ ሕዝብ አጋጥሞ ያውቃል? ድንገት እግር የጣለውን እንግዳ በንጉሡ ቤተ መንግሥት ግብር አስገብቶ የሚያበላ ሕዝብ፣ የንጉሡ ልጅም ጓደኛ እንዲሆነው የሚያደርግ ሕዝብ ታይተ ታውቃለህ? ንጉሡስ በእንግዳው አንገት ላይ የተከበረ ማስታወሻ የሚያደርግበት አገርና የከተማዋን ሕዝብም ላቀባበሉ የሚያዝበት ከተማ ከቶ ከወዴት ይገኛል?
ያ በረሃኛ ግን ምንም ምላሽ አልሰጠውም። እንደውም በደፈናው ፈገግ ብሎና በቀስታ ራሱን በመነቅነቅ ምልክት ሰጠው። ያማ ጅብ አልፎ ሄደ። ያልመኛ ጅላንፎ ግን በኩራት ካንገቱ ቀና አለ። አይኖቹ ሁሉ የብርሃን ጎርፍ አጣቸው። በድሮ ጊዜ በተራሮች በተከበበ ደጋማ ስፍራ የሚኖር አንድ ገበሬ ነበር። የቅርጻ ቅርጽ አዋቂ በሆኑ ጥንታዊ ጠቢባን የተሰራ እድሜ የጠገበ ሐውልትም ነበረው። ሐውልቱ እዚያ ገበሬው ደጃፍ ባፍጢሙ ተደፍቶ ለብዙ ዓመታት ሳርና ሙጃ በቅሎበት ሲኖር ሰውየው እንኳንስ ሊጨነቅለት ስለ ምንነቱ እንኳ ለአንዲት አፍታ አስቦት አያውቅም። ከዕለታት አንድ ቀን ከከተማ የመጣ አንድ የተማረ ሰውዬ በገበሬው ቤት በኩል ሲያልፍ ያን ጥንታዊ ሐውልት አይቶ ተገርሞና ተደንቆ የሐውልቱን ባለቤት ይሸጠው እንደሆነ ጠየቀው። የሐውልቱ ባለቤት ከትከት ብሎ ስቆ፣ ያንን የማይረባ ግዑዝ ቆሻሻ ድንጋይ ማን ይገዛል ብለህ ነው? ይልቁንስ የሚገዛ ሰው እንዲገኝ ጸሎት አድርግልኝ እያለ አሾፈ። ያ የተማረ የከተማ ሰው እኔ እገዛዋለሁ ይሄን ያክል ብር እንካ አለው። የሐውልቱ ባለቤት ገዢውን እንደ ሞኝ እየቆጠረ ደጃፉ ተጋድሞ ሲደብረው የኖረው ያ ግዑዝ ድንጋይም ስለተነሳለት ከልቡ ተደስቶ አምላኩን እያመሰገነ ሸጠለት። ሐውልቱ በዝሆን ጀርባ ተጭኖ ወደ ከተማ ተወሰደ። ከብዙ ጨረቃዎች በኋላ ያ ተራሮች መሃል የሚኖር ደገኛ ገበሬ አንድ ቀን ወደ ከተማ መጥቶ እየተዘዋወረ ሲመለካከት አንዱ አዳራሽ ደጃፍ ላይ ብዙ ሕዝብ መሰብሰቡን አየና እሱም ወሬ ላይ ተጠጋ። ይህኔ አንድ ሰውዬ እየጮኸ ማስታወቂያ ያውጃል። ንወዲህ በመላው ዓለም እጅግ በጣም ውብና ድንቅ የሆነውን ሐውልት በዐይናችሁ ተመልከቱ። ይህን ታላቅና አስገራሚ ጥንታዊ የቅርጻቅርጽ ጠቢባን የሥራ ውጤት የሆነውን ከዘመን ዘመን ተሸጋግሮ ለዚህ ትውልድ እይታ የደረሰውን ወደፊትም ዕድሜ ሳያበላሸው የሚኖረውን ይህን ድንቅ ሐውልት ተመልከቱ። የመግቢያ ዋጋ 2 ብር ብቻ እያለ ይለፍፋል። ይህን ማስታወቂያ የሰማው የአደገኛ ገበሬም ይህ ምን ዐይነት ጉድ ይሆን ማየት አለብኝ ብሎ 2 ብር ከፍሎ ገባ። ዐይኑን ማመን አቃተው። 2 ብር ከፍሎ ገብቶ ያየው ሐውልት ለካ እሱ ራሱ በአንድ ብር የሸጠው ሐውልት ኖሯል። በኮረብታው አናት ላይ በነበረ አንድ ቋጥኝ ድንጋይ ላይ ንስርና ዘማሪ ወፍ በአጋጣሚ ሲገናኙ ወፉ በቅድሚያ የማክበር ሰላምታውን አቀረበ። እንዴት አደርክ ጌታዬ? አለ ንስሩ ወፉን በንቀት እያየ በሚጀነንና በሚጎተት ድምፅ እንዴት አደርክ አለው። ትንሹ ዘማሪ ወፍ ሰላምታውን በመቀጠል ቤተሰብ ሁሉ ሰላም እንደሚሆንና ሁሉም ነገር መልካም እንደሚሆንልህ ተስፋ አድርጋለሁ ጌታዬ አለው። ንስሩ ደህና ነን ደህና ነን፣ ምን እንሆናለን ብለህ ነው? የሆነ ሆኖ ለመሆኑ እኛ ንስሮች እናንተ የወፎች ንጉሥ መሆናችንንና እኛ ቀድመን ሳናናግር በፊት አንተ ቀድመ መናገር እንደማትችል አታውቅም? አለው። ትንሹ ዘማሪ ወፍ በበኩሉ እኔማ ያው ሁለታችንም አንድ ቤተሰብ ነን ብዬ ነው። ይህኔ ንስሩ ዐይኑን እያጉረጠረጠ ወፉን በጥላቻና በንቀት እያየ ምናልክ ምናልክ አንተ ደደብ፣ አንተና እኔ አንድ ቤተሰብ ነን ያለው ማናባክ ነው? ትንሹ ወፍም ይህን ያህል እኮ የሚያናግር ነገር የለውም፣ አንተ እንደምትበራው እኔም እበራለሁ። ከዚህም በተጨማሪ እኔ ዘወትር እየዘመርኩ እደሰታለሁ፣ ሌሎቹንም ፍጥረታት በመዝሙሬ አስደስታለሁ። አንተ ግን ወይ ለራስ አትደሰት ወይ ደግሞ ሌሎቹን አታስደስት። አንተ ዘንድ የሚገኝ ደስታም ሆነ ፍስሐ የለም። ምን ይህን ያክል ያናግርሃል? አለው። ይህኔ ንስሮ እየተናደደ ደሙ ፈላ። በንዴት እየጦፈ ወፉን እየሰደበ ያስፈራራው ጀመር። እደሰታለሁ አልክ? አስደስታለሁ አልክ? አንተ ትቢተኛ ደቃቃ፣ በመንቆሪ አንዴ ባጠናግር ድራሽን እንደማጠፋው አታውቅም? ግሬን የምታክል በቅድ ያልተሠራ ውዳቂ ፍጡር እያለ ዐይኑን አፍጥቶ ተጠጋው። ሁኔታው ያላማረው ትንሽ ወፍም ቱር ብሎ ተነሳና ንስሩ ጀርባ ላይ ተፈናጦ ላባውን ይነጭበት ጀመር። ንስሩ በንዴትና በል ጦፎ ከዚያ ቋጢ ላይ ተነስቶ እጅግ በጣም ከፍ ብሎ ወደ ሰማይ ከወጣ በኋላ በከፍተኛ ፍጥነት እየተምዘገዘገ ቁልቁል ወረደ። ትንሹን ወፍ በነፋስ አማካኝነት ከላዩ ላይ አሽቀንጥሮ ለመጣል ነበር ሐሳቡ። ነገር ግን አልተሳካለትም። ብሎ ብሎ ሲያቅተው ያን ትንሽ ወፍ እንዳዘለ ተመልሶ እዚያው ቋጢ ላይ ያረፈ። በዚህ ጊዜ በአካባቢው የነበረች አንዲት ኤሊ ሁኔታውን አይታ ሳቅ በሳቅ ሆነች።
በጀርባዋ እየተንፈራፈረች እንባዋ እስኪረክፍ ድረስ ስትስቅ ያ በመደፈሩ የተንገበገበውን ስራያትና ዘላለምሽን አፈር ላይ ስትድህ የምትኖር ይቀርፋፋ ፎቃቃ ፍጡር ምን አባሽ አስቀሻል አላት። ኤሊዋም ለምን አልስቅ ጌታዬ ለምን አልስቅ አንተ ፈረስ ሆነ ትንሽ ወፍ ሲጋለብ ያየው ለምን አልስቅ አለችው። ንስሩ በንዴት ጮኸባት። ወደ ስራሽ አትጂም አንቺ ወሬኛ፣ ይሄ በወንድሜ በዘማሪ ወፍና በኔ መካከል ያለ ቤተሰብ ጉዳይ ነው። የሚያገባሽ ነገር የለም። ደርሰሽ በቤተሰብ ጉዳይ ጥልቅ አትበይ። አሳ ነባሪና ቢራቢሮ። አንድ ባለቅ እኔ ሶዬ በመጓጓዣ ጋሪ ሰረገላ ውስጥ ሆኖ ሲሄድ ከጎኑ የተቀመጠችውን ሴት አያት። ከዚህ በፊት ያውቃት ነበርና ሰላምታ ከተለዋወጡ በኋላ ባለቅኔው ያችን ሴትዮ ያዝናናት ለመሄድ ፈልጎ አንዳንድ አስደሳች ታሪኮችን ያጫውታት ጀመር። ታሪኮቹ ገሚሶቹ የራሱ ድርሰቶች ሲሆኑ የተቀሩት ደግሞ የሌሎች ሰዎች ድርሰቶች ነበሩ። ባለቅኔው አንድን ታሪክ ሲያጫውታት ያቺ ሴትዮ ለካ ድካም እንቅልፍ ይዟት ሄዶ ኖሯል። የሚጓዙበት ሰረገላ ድንገት ተንገጫግጆ ሲቆም ሴትዮዋ ድንገት ባነነችና በእውነቱ የዮናስና ያሳ ነባሪውን ታሪክ ግሩም አድርገህ ገልጸዋል፣ በጣም ደስ ብሎኛል፣ በእውነት አደንቅሃለሁ አለች። ባለቅኔው ተገርሞ የኔም ቤት እኔ እኮ የነገርኩሽ ስለ ነጭ አበባና ስለ ቢራቢሮ ነበር አላት። በሐምሌ ወር አንድ ቀን አንዲት ዘለላ ሳር የዋርካን ዛፍ ጥላ እንዲህ አለችው፣ ለምን አርፋ አትቀመጥም? ወደ ግራና ወደ ቀኝ የሚወዘውዝ ምንድን ነው? እየተቁነጠነጥክ ሰላሜን አታናጋብኝ፣ ጸባይ ኖርህ። ይህኔ ጥላው ኧረ እኔ አይደለሁም ና አባቴ ሙት እኔ አይደለሁም፣ እስቲ ወደ ላይ ቀና ብለሽ ተመልከቺ፣ አንዴ ወደ ምስራቅ አንዴ ወደ ምዕራብ እያለ በንፋስ አማካኝነት በሰማይና በምድር መካከል የሚወዛወዝ ትልቅ ዛፍ እኮ አለ። እኔ መሰልኩሽ እንዴ? አይ እስቲ ቀና ብለሽ ወደ ላይ ተመልከቺ አላት። ሳር ለመጀመሪያ ጊዜ ወደ ሰማይ ቀና ስትል ዛፉን አየችው። በልቧም ከኔ የበለጠ ሳር መኖሩን ለምን አየው? ምነው ቀና ሳልል በቀረብኝ አለች። ሁለቱ ግጥሞች። ከበርካታ ዓመታት በፊት ወደ አቴንስ በሚወስደው መንገድ ላይ ሁለት የቅኔና የግጥም ጸሐፊዎች ተገናኙ። ናፍቆታቸውን ተገላልጠው ዳግመኛ ለመተያየት በመብቃታቸው የተሰማቸውን ደስታ ተለዋውጦ ሲያበቁ አንደኛው ጸሐፊ ጠየቀ፣ እሺ እባክህ ከተለያየን ወዲህ ምን አዲስ ነገር ጽፈሃል? ከክራር ጋርስ እንዴት ከርማችኋል? ሁለተኛው ጸሐፊ ኦህ ከግጥም ሥራዎቼ ሁሉ የሚልቀውን ታላቁን ግጥም ጽፌ የጨረስኩት ገና ዘንድሮ ነው። ይገርመሃል፣ ግሪክ ውስጥ ከተጻፉ ግጥሞች ሁሉ ተወዳዳሪ የሌለው የጥበብ ሥራ ነው። ለኃያሉ አምላክ ለዚዮስ ውዳሴ የጻፍኩት ግጥም ነው። እንዲህ እንዳይመስል ከባድ ግጥም ነው ብሎ ከለበሰው ረዥም ካባ ስር የተጠቀለለ የብራና ጽሑፍ አውጥቶ ይኸውልህ፣ እንዲያውም ይዤዋለሁ፣ ባነብልህ ደስ ይለኛል። እዚያ ዛፍ ጥላ ስር ተቀምጠን ላንብብልሃ፣ ና አለው። ዛፉ ጥላ ስር ሆነው ግጥሙን አነበበለት። እጅግ በጣም ረዥም ግጥም ነው። አንደኛው ጸሐፊ በንጹሕ ልባዊ ስሜቱ አድናቆቱን ገለጠ። በእውነቱ ታላቅ ግጥም ነው። በዘመናት ሂደት ውስጥም ሁሉ ሕያው ሆኖ የሚኖር ግጥም ነው። በግጥሙ አማካኝነት ያንተም ስምና ዝና ሲወደስ ይኖራል አለው። ሁለተኛው ጸሐፊ የራሱን ግጥም አሰምቶ ምስጋናውን ከተቀበለ በኋላ ብዙም ደንታ በሌለው አነጋገር፣ እሺ ለመሆኑ አንተስ በተለያየንባቸው በእነዚህ ሁሉ ዓመታት ውስጥ ምን አዲስ ነገር ጽፈሃል ሲል ጠየቀው። አንደኛው ጸሐፊ በበኩሉ አነስ ያለች ግጥም ለመጻፍ ሞክሬያለሁ። እቤቴ ጓሮ ስለሚጫወት ሕፃን የምታወሳ ስምንት መስመር ያላት ግጥም ናት አለና ያችን ባለ ስምንት መስመር ግጥም አነበበለት። ሁለተኛው ጸሐፊም ካደመጠ በኋላ ይህን ያክል መጥፎ አይደለም፣ ለክፉ አይሰጥም፣ ምንም አይልም አለውና ተለያዩ። እነሆ ዛሬ ከሁለት ሺህ ዓመታት በኋላ ያቺ ባለ ስምንት መስመር ግጥም በሁሉም ቋንቋዎች የምትነበብና በፍቅር የምትወደድ አስደሳች ግጥም ሆናለች። ያ ረዥም ግጥም ግን ምንም እንኳ ዘመናትን አቋርጦ መጥቶ ከቤተ መጻሕፍትና ከምሁራን ጉሮሮ ባይጠፋምና ባይረሳም ተነባቢና ተወዳጅ ግን ሊሆን አልቻለም።
አሁን ደግሞ ወደ ግጥም ነው የምናልፈው። ካሊል ጅብራን ዲፊት የተሰኘ በጣም ዝነኛ ግጥም አለው። አንተና አክሊሉ ሽንፈት በሚል ርዕስ ወደ አማርኛ መልሶታል። ዲፊት ሽንፈት። አንቺ ሽንፈት መረታቴ የብቻነት አምባርስቴ ውድ ነሽ አንቺ ለኔ ሺድል ፊቴ ቢደረደር ካለም ክብር ሁሉ የላክሽ ልቤ ጣም ወደር። አንቺ ሽንፈት መረታቴ ራስ አወቅ ጸጋ እውቀቴ የፈቀድኩሽ ብቻነቴ ወጥ መዳልፎ የሚሻገር ገና ጎበዛፍ ላንድ ሆንክ ባንቺ በኩል ኃይሌን አወቅኩ። ይኸው ባንቺ ጽሙን አንተ ቀዳጀው መገለልም መነጠልም ሐሴት ሰጠኝ ተበጃጀው። አንቺ ሽንፈት መረታቴ የጸዳል ብሩ ቀስቴ ባንቺ ብርሃን ሁሉን አየው የሹመት አስራት እስራት የዝና ደሞስ ስብራት መሆኑን ባንቺ ለየው። ግና ብስል ፍሬ ከዛፍ ረግፎ ራሱን መስጠት እንደሚሻው የመሸነፍ ጉዞም ለካ ምልአት ነው መዳረሻው። አንቺ ሽንፈት መረታቴ ብርቱ ጓዴ የኔነቴ ዝማሬን ሰቆቃዬን አርምሞዬን አድምጪና የአክናፋትን ልብ ዳና የቀላይን ሞገድ ጥድፊያ የተራሮችን የሌት ፋና ተርኪልኝ እንደገና ከነፍሴ ከፍታ ጫፍ ምትደርሽ አንቺ ነሽና። አንቺ ሽንፈት መረታቴ ሕያው ብርቱ ጀግንነቴ የመቃብር ዋሻ ምሰን ሳንካችንን ጉድጓድ ቀብረን እኔና አንቺ በአንድ ንሳ ከማዕበል ጋር አብረን ደግሞም በጀብድ ንጽናና ከፀሐይ ፊት ተሰድረን እኔና አንቺ ብርቱ እንሁን አንዳች ነገር ማይበግረን። Jesus Knocking at the Gate of Heaven የተሰኘውን የጅብራንን ግጥምም አንተና አክሊሉ በመስቀሉ በኩል በሚል ርዕስ ወደ አማርኛ መልሶታል። ይኸው በመስቀሉ በኩል። አባት ሆይ አባቴ መልካም የሆነ ወዳጅ ይዤ መጥቻለሁ ደጅህ ይከፈትልኝ በርህ ደጁን ክፈትልኝና እንግባ የመንፈስ ልጆች ነን እያንዳንዳችን ሁላችን። ክፈትልኝ አባት ሆይ በርህን ክፈትልኝ አባት ሆይ አባቴ መዝጊያን እየመታው ነው። በዚች አርብ ቀን አብሮኝ የተሰቀለ አንድ ሌባ አብሮኝ አለ። ከሌብነቱ ባሻገር ከድርጊቱ ጥፋት ይልቅ የክብር እንግዳ የሚሆን መልካም ነፍስ ነው ጻድቅ። ለልጆቹ ረሃብ አክፋይ ቢሰርቅም የዳቦ ክፋይ በዐይኖቹ ገራም ጸዳል አውቃለሁ ያስደስትሃል። አባት ሆይ አባቴ መዝጊያውን ክፈትልኝ ለፍቅር ራሷን ያስገዛች አንዲት እንስት አብራኛለች። ከሳሾቿ ሊወግሯት ደርሰው ድንጋይ ያነሱባት ጥልቅ ሐሳቡን የልብህን ስለማውቀው ፈቃድህን ከክፉ ፍርድ ውጥናቸው ገለል እንዲሉ አረኳቸው። እንስቲቱ የእምቡጥነቷ አበባ ገና ከዐይኖቿ አልደረቀም የጸደይ ወር ፍግታም ከከናፍርቷ አልራቀም። የቀናትን ነዶ በእጆቿ እንደያዘች ነች እናም አሁን ወደ መቅደስ ልትዘልቅ ከኔ ጋር አብራኛለች። አባት ሆይ አባቴ መዝጊያውን ክፈትልኝ ሐዘን ያጠላበት ገጽታውን ነፍሰ ገዳይም ደግሞ ይዤ ልመጣው አሁን። ያለ ጥበብ ሆኖ ተቻኮለ ስለ ወጣትነቱም ግዳይ ጣለ በክናዶቹ የፀሐይ ግለት ፍም በደም ስሩ የምድር ወተት ጥም ነበረ። ለወገኖቹ መብልም ፈለገ በዚያ ግን ተነፈገ። ሆኖም ደጋኑና ወስፈንጥሩ በችኩል እጆቹ ላይ ነበሩ እናም ግድያ ፈጸመ። በዚህም ሁሉ ሆኖ ይኸው ከኔ ጋር አብሮኝ በርሃለ። አባት ሆይ አባቴ መዝጊያውን ክፈትልኝ ልዩ ጥም የተጠማ ከዚህ ዓለም ያልሆነ አንድ ሰካራምም ደግሞ አብሮኝ መጣ አብሮኝ ሆነ። ብቻነት ከቀኝ ትካስ ከግራ ከበው ጽዋ ይዞ ከገበታ የቀረበው እርሱ ነበር ይሰው። ከዋንጫ ውስጥም አጥልቆ አተኮረ በወይኑ መስታወትም ከዋክብት ሲንጸባረቁ ማተረ። ከሰማይ ለመድረስ አስቦ አብስቶ ተጎነጨ ወደ ታላቅ ማንነቱም ገና ደርሶ በነበረ። ሆኖም ከመንገዱ ላይ አልቆ ቀረ ሜዳ ወድቆም ተዘረረ። አባት ሆይ ከመሸታ ቤት በራፍ አየሁት ወዳጄንም አነሳሁት እርሱም ከኔ ጋር መጣ። ከከፊል ጉዞ ሳቅ ይልቅ ጓደኝነቴን አይቶ በጎነት እየከበደው በመንገድ እንዳለቀሰ ይኸው ደጅ ደረሰ። አባት ሆይ አባቴ መዝጊያውን ክፈትልኝ ለትንሿ ትንኛ ደን የምትታትረውን በራሪት አጥምዳ እንደምትይዛት አንዲቷ ያንተ ሸረሪት በብርማ መዳቡ ቤዛ የሚያንጸባርቅ ወርቅ ሊገዛ ያሰላው ቁማርተኛ እንሆ አብሮኛ አለ። ምን ዋጋ አለው እንደ ሁሉም ቁማርተኛ ማምሻ መክሊቱን ጣለ።
በመንገድ ሲቅ በዘበዛ ግንቻይኑን ሳየው የህልሙ ድሮች ተሰብረው ኮርቁም አልደረሰ መዳቡንም አልቀየረው ይዤ ወዳጅ አደረግኩት ደግሞም አልኩት ከዚችው ታድማስ ማዶ ወዳለች ለምለም ሀገር ከኔና ወንድሞች ጋር ተያይዘን እንሻገር እሽም አለኝ ተከተለኝ አባቴ አባቴ ሆይ በወዳጆቼ ፊት በርህን ከፈትክልኝ ክብርልኝ ወዳጆቼን ከሩቅና ከቅርብ አየኋቸው ኪዳንና ሞገስህን እስከነግራቸው ግን አድረስ አልደፈሩም ነበር ከቶ ሊከተሉኝ ካንተ መቅደስ ነዋሁን በራፍህን ከፈትክና ወዳጆቼን ተቀበልከኝ በክንፎች አቀፍክና ካንተና ከባርኮት ጠፍቶ የሚቀር መጻተኛ ከቶ የለም በምድር ላይ አንዳች እንኳ ኃጢአተኛ ምድር ካለው ከመንፈስ የበኩር ልጅ ከሰው በቀር ከመንግሥት ገነት ስፍራ ደግሞም በቀር ካንተ ጌታ ሚባል የለም ሲኦል መርገም ቅብር ጥሴ የጣር ቦታ ቀጣዩ ደግሞ ከጂሰስ ዘ ሰን ኦፍ ማን ከኢየሱስ የሰው ልጅ አንተ ነህ የተረጎመው ነው በዚህ መጽሐፉ ጅብራን ኢየሱስን ያዩ 77 ሰዎች የተናገሩት ነው በሚል በረቂቅ ምናቡ የታየውን አስፍሮልናል ራሄል የተሰኘችው እንስት የኢየሱስ ደቀ መዝሙር ስለ ኢየሱስ እንዲትላለች ኢየሱስ ልክ እንደኛ ስጋና ደም ነው ወይስ ባይምሮ እንዳለ አካል አልባ ሐሳብ አለም የሰውን ምናብ እንደሚጎበኝ ራእይ ይሆን ይያልኩ ዘወትር ደመማለው ብዙን ጊዜ እርሱ ከንቅልፍ ሁሉ በበረታልምና ከነጋቶች ሁሉ በወገገ ንጋት ስፍር ቁጥር በሌላቸው ወንዶችና ሴቶች በአንድ ጊዜ ታለመ ህልም መስሎ ይታየኛል ደግሞም ህልሙን አንዳችን ካንዳችን አገናኝተን ወን ማድረግ የጀመርነውና ወንም ይሆነ ደግሞም በወዴታችን አካል በናፍቆታችን እስትንፋስ የሰጠነው የሁላችንም የማንነት ስረ ነገር ያደረግነው ሆኖ ይስማኛል እንደውነቱ ከሆነ ግን እርሱ ህልም አልነበረም እርሱ ለሶስት አመታት ምናውቀውና በቀትር ብርሃን በስጋ አይኖቻችን ያየነው ነው እጆቹን ነክተናቸዋል ከስፍራ ስፍራም ተከትለናል ጉባኤዎቹንም ታድመናል ታምራቶቹንም አይተናል ታዲያ በብዙ ሐሳቦች ፊት የታደምን ሐሳብ በህልሞች ሀገር የተገኘን ህልምን መስላችኋልንን የቱንም ያክል በተፈጥሯችን ውስጥ አብራክ ስር የታተሙ የሚሆኑ ቢሆኑ እንኳ ታላላቅ ሁነቶች ለሰርክ የለተለት ህይወታችን ዘወትር እንግዳ ናቸው ምንም እንኳ ሲመጡም ሆነ ሲሄዱ በቅጽበት ቢሆንም የነጸብራቃቸው ዕድሜ ግና ለዘመንና ለትውልድ ነው አባቱን እናቱንና ወንድሞቹን የምናውቀው የናዝሬቱ ኢየሱስ ታላቅ ሁነት ነበር ያ ሰው በይሁዳ የሆነ ታምር ነበር አዎ የታምራቶች ሁሉ ታምር የገዛ ራሱ የፈጸማቸው ታምራት እንኳ ከግሮቹ በታች ቢውሉ ከቶም ከቁርጭምጭሚቱ ከፍ ባላሉ ደግሞም ጠቅላላ የዘመናት ወንዞች ሁሉ የርሱን ትውስታ ጠርገው ሊወስዱብን አይቻላቸውም እርሱ በጨለማው ሲተራራ ላይ ብርሃን ነበር ሆኖም ከጋራዎች አናት በላይ ከፍ ብሎ የነፈሰ ልስልስ ሽውታም ነበር እርሱ የሰማይ ላይ ሞገድ ነበር ደግሞም የጭጋጉስ የጎ ቅዳጅ ንዝረትም ነበር እርሱ በመንገዱ ያሉትን ሁሉ ጠርጎ ሊያጠፋ ከከፍታዎች ወደ መስኮች በኃይል የሚንደረደር ደራሽ ነበር ደግሞም እርሱ እንደምቦሳዎች ፈገግታም ነበር የአደይንና የአበቦችን መፍካት እያሰብኩ በየአመቱ የጸደይን መጥባት ናፍቅ ያለው ከጸደይ ጋር ሐሴት ላድርግ ዘወትር ልናፍቅ እንጂ ታዲያ ከቶ አልተቻለኝም ነበርና ነፍሴ እንዳዘነች ኖራለች ነገር ግን እርሱ ጸደይ የሆነው ኢየሱስ ወደ ቀኖቼ በመጣ ጊዜና ሁሉም ዘመናት የመምጣታቸውን ብስራት በውስጡ ባየው ጊዜ ልቤን ሐሴት ሞላው እናም በመጥባቱ ብርሃን ውስጥ እንደ አደይ አደግኩ የዓለማት ወቅቶች መለዋወጥም የርሱን የፍቅር ጣመን ያጠፋው ዘንድ አይቻለውም እርሱ ተምኔ ታሊያም የባለቅኔዎች ሳቢ አልነበረም እንደኔና እንደናንተው ሰው እንጂ ነገር ግን እንደኛ የሆነው ስናየው ስንሰማውና ስንዳስሰው ብቻ እንጂ በሌሎች ነገሮች ሁሉ እንደኛ አልነበረም እርሱ የላቀ ደስታ ባለቤት ነበር በታላቅ ሐሴቱ መንገድም ነበር የሰው ልጆችን ሐዘን የዳኘው በማሙ የከፍታ ጫፍም ነበር የሰው ልጆችን ሁሉ ደስታ ያቀፈው እኛ ያላየነውን ያይ ያልሰማናቸውንም ድምጾች ይሰማ ነበር ደግሞም የማይታዩ ሸንጎች እንደታደሙት ሁሉ ቃሉን አድርሷል ብዙ ጊዜም በእኛ በኩል ገና ላልተወለዱ ዝቦይ ተናግሯል አዘውትሮ ብቸኛ ነበር በመሐከላችን ይሁን እንጂ ከኛ ጋር አልነበረም ምድር ላይ ነበር ሆኖም ከሰማይ ነበር
ምናልባት የብቸኝነቱን ማገር መጎብኘት የሚቻለን በብቸኝነታችን ጥልቀት ብቻ ነበር። በጠሊቅ ፍቅር ወዶናል። ልቡ እኔና እናንተ ዋንጫ ይዘን በመቅረብ ምንጎነጨው የወይን ምንጭ ነበር። ያኔ ስለ ኢየሱስ ያልተረዳሁት ነገር ነበር። እርሱም ባይኖቹ ሩቅ እንደነበረ ያወቀንና በድምፁ ሐዘን በነበረ ጊዜ ጭምር ካድማጩ ጋር ደስተኛ መሆኑ የሚያስደስቱ ወጎችንም እየነገረን በልቡ ሙሉ ፈገግ ማለቱ ነበር። አሁን ግን ተረድቻለሁ። ምድርንም አስባት የባህር ልጇን እንደጸነሰችን እስታድርጌ ነው። ኢየሱስ በተወለደ ጊዜ እርሱ ያ የባህር ልጅ ሆነ። ሲሞትም ለመሞት የመጀመሪያ ሰው በዚያ ጸሊም አርብ ላይ ምድር ተኮራምታ እንደቀረችና ሰማያት ከሰማያት ጋር ሽብር መውደቃቸው ለእናንተ አልታየምን? ደግሞስ ፊቱ ከይታችን ሲጠፋ ባዶና የጭጋግ ውስጥ ውስታ ብቻ ሆነን እንደቀረን አልተሰማችሁምን? ቀጣዩ ደግሞ ኡሪያ የተባለ የናዝሬት አዛውንት ስለ ኢየሱስ የተናገረው ነው። ይህ አዛውንት በኢየሱስ እጅጉን የተከፋ መሆኑ ያስታውቃል። ኡሪያ በቁጣ እንዲህ ይላል። ሕይወቱም በጨለማ መጋረጃ ውስጥ የተሰወረ ነበር። የተመላለሰው በእኛ አምላክ መንገድ አልነበረም፣ ይልቁን በጅሎችና በማይረቡት ጎዳና እንጂ። ልጅነቱ ያመፃ ነበር። ወጣትነቱም በሌሊት እንደ ተቀጣጠለ የሳር ነበልባል ነበር። ሙሉ ሰው በነበረ ጊዜም ሁላችንንም የሚቃወም ሰራዊት ሆኖ ነበር። እንደዚህ አይነት ሰዎች የተጸነሱት የሰው ልጅ የደግነት መንፈስ በሚናወጥበት ጊዜና የተወለዱትም በርኩሳን ነፍሳት ማዕበል ውስጥ ነው። በውሽንፍሮች ውስጥ ቀን ታይተው ለዘላለሙ የሚጠፉ ናቸው። አታስታውሱትምን ያንን ሞገደኛ ልጅ? ያንን ከምሁራን አባቶቻችን ጋር የተሟገተውንና በክብራቸውም ላይ የተሳለቀውን? ወጣትነቱንስ አታስታውሱትምን? ከመጋዝና ከመዶሻ ጋር የኖረበትን? ያንን በበዓላት ጊዜ ከልጆቻችን ጋር ኅብረት ያልነበረውን? ብቻውን የነበረበትን? ያንን ከእኛ በላይ የሆነ ይመስል ለሰላምቶቻችን አጸፋ የማይሰጠውን? እኔ ራሴ አንድ ጊዜ በማሳ አግኝቼው ሰላምታ ስሰጠው ፈገግታ ብቻ ነበር የመለሰልኝ። ስድብና ንቀት የሚነበብበት ፈገግታ። ወዲያው ነበር ሴቷ ልጄ ከባልንጀሮቿ ጋር ወይን ለመሰብሰብ መታ ባናገረችው ጊዜ አልመለሰላት። ይልቁኑ ከኅብረት ውስጥ ልጄ የሌለችበት ይመስል ያወራ የነበረው ለጠቅላላ ወይን ለቃሚዎች በሙሉ ነበር። ሕዝቦቹንም በተዋቸውና በትኗቸው ሲቀር እርሱ ከንቱ ጩኸት መሆኑ ታውቆ ነበር። ድምፁም ሥጋችንን የቀሰፈ ነበር። የጩኸቱም ትዝታ በትውስታችን ውስጥ ሥቃይን አስቀምጦልናል። ያወራም የነበረው ስለ እኛ ስለ አባቶቻችንና አያቶቻችን ክፉ መሆንና በምላሱም ጡቶቻችን የተመረዙ ፍላጻዊ ስለ መሆናቸው ነበር። ኢየሱስ እንዲህ ነበር። ልጄ ቢሆን ኖሮ ወደ አረቢያ ከዘመተው የሮም ሠራዊት ጋር እንዲቀላቀል አድርግ ነበር። የጦር መሪውንም ወደ ግንባር ወስዶ ፊት እንዲያሰልፈው ለምነው ነበር። በዚያም የጠላት ቀስተኛ ያነጣጥርበትና ከስድነቱ እገላገል ነበር። ነገር ግን ወንድ ልጅ የለኝም፣ እናም እጽናናለሁ። የገዛ ልጄ የገዛ ወገኖቹ ጠላት ቢሆንብኝ ግን ገብስማ ሽበቴ በሐፍረት አመድ እንዲሆን ያስመኘኝ አልነበረምን? ነጭ ርዜስ ምን ይውጠው ነበር? በስተ መጨረሻ ደግሞ ከባርባራ ያንግ ዲስማን ፍሮም ሊባነን መጽሐፍ ጥቂት መስመሮች ስለ ካሊል ጅብራን። ጅብራን ዕድሜው 6 በደረሰ ጊዜ የሊዮናርዶ ዳቬንቺን የሥነ ስዕል ሥራ ስብስብ የያዘ ካታሎግ ከእናቱ በስጦታ ተበረከተለት። ብላቴናው ኻሊል ጥቂት ገጾች ገልጦ ላፍታ እንደተመለከተ ከፍተኛ ለቅሶ እያሰማ ከክፍል ወጥቶ መሮጥ ጀመረ። ለዳቬንቺ የነበረው ታላቅ ፍቅርም ከዚያች ሰዓት ጀምሮ ከነፍሱ ሰርጾ ገባ። በድርጊቱ የተናደደው አባቱ በገሰጸው ጊዜ ብላቴናው ጅብራን በከባድ ቁጣ ከእኔ ጋር ምን አለ? እኔ ኢጣሊያዊ ነኝ ብሎ መለሰለት። ጅብራን ስለዚህ የልጅነት አጋጣሚው ደጋግሞ ይገረማል። ቤተሰቦቼ ያንን የልጅነት እንግዳ ሕማሜን እንዴት እንደቻሉት ይገርመኛል። እርግጥ እናቴ ባትኖር መላው ዓለም ሁኔታውን መረዳት እንደማይችል ይሰማኛል። እኔ እኮ ትንሽ እሳተ ገሞራ አፍላ ማዕበል ነበርኩ ይላል። በዚያው የልጅነት ወቅቱ ሌላ የሆነውን ነገር ጨምሮ እንዲያወጋኝ ትላለች ባርባራ በዚህ መጽሐፍ። አንድ ዕለት ከባድ ዝናብ እየጣለ ዶፉ ድምፅ አውጥቶ በስሜ ጠራኝ። ይህኔ ልብሴን አውልቄ ጥዬ እርቃኔን በመሆን ለዝናቡ ጥሪ መልስ ለመስጠት በሩጫ ከቤት ወጣው። እናቴና ሞግዚቴ አባረው ይዘው ቤት እስኪያስገቡኝ ጊዜ ድረስ ዝናቡን እየተጠበልኩ ነበር። የጅብራን የመጀመሪያ ግጥሞች እውን የሆኑት በቃላት አልነበረም፣
በበረዶ ላይ ተቀረጹና በአለት ላይ ተጌጡ ነበሩ። ከድሚውም ማይጠበቁ በተፈሰሰባቸው በውድጆቹ የተቀረጹ ምስሎችና ቅርጻ ቅርጾች በአባቱ አበባ ስፍራ ላይ በረጅሙ ክረምቱስ አድገው ታዩ። ተላላፊ መንገደኞችም አሉ፣ ተመልከቱ ያ ትንግርተኛ ልጅ ጅብራን የሰራውን ድንቅ። Thank you.